እንዴት ነው በዓል? በስመ አብ ዶሮ ጥብሳ ነው። ስንተኛው ቀን በኋላ ነው በዓል? ምን በዓል ይገባ? በዓል መቼ ነበር? አርብ ዕለት። አርብ ጾም ነበር፣ አርብ ነበር፣ አርብ ዕለት ጾም ነበር። ቅዳሜ ነው የተከበረው። ዛሬ ቅዳሜ፣ ቅዳሜ እሁድ፣ ሰኞ፣ ማክሰኞ። ዛሬ ማክሰኞ ነው? ያ አርብማ ጾም ነበር ግን በዓል ነበር እኮ ቅዳሜ የተከበረው። ከዛ በኋላ አይደለም አርብ ተከበረ መሰለኝ፣ ከዛ ቅዳሜ ተበላ። ያ ጾም ስለነበር እንደዛ ነገር መሰለኝ፣ ግጥም አይደለም። ለማንኛውም እንግዲህ ሰላም ሳንላችሁ ደወሪያችን ሄድ ብቻ። እንዴት ናችሁ? ቆም እናርገውና እስቲ ሁላችሁ ወይ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያልን የዛሬውን ፕሮግራም እንደዚህን ጀምራለን። እንዴት ነሽ? ሰላም ወይ ኢቫና? እያት ተያለች ተያለሽ? ያታቀው አንገቷ ተያለች እንደምታውቀው ወንበሯ ላይ ቁጭ ብላ ነው እዚህ ጋር ያለችው። እንደምታያት እንግዲህ አደባባይ ዋን መስላለች። ዋት እሳ አዘፍንልንም እንደ አባዮሽ ትዘፍንልናለች። በኋላ ላይ ምግላና ትዘፍንልናለች። እንዴት ናችሁ ሁላችሁ? እንዴት ሰነበታችሁ? እንዴት ነበር በዓል? እንዴት ነበር ሳምንቱ? ቤተሰብ፣ ዘመድ፣ ወንድም፣ አጎት፣ አባት፣ እህት፣ ጎረቤት ሁሉም እንዴት ናቸው? በዓል እንዴት ነበር? እንግዲህ ለሁሉም መልካም እንመኛለን። እንኳን አደረሳችሁ ነው ይባላል። አዎ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ያው ጠፍተን እና ልንበል ትንሽ መረቅ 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 አጋችሁ እንዴ? እንዳችሁ እንደዚህ በሉ ሁላችሁም ጀምር። የሰላም የፍቅር አመት ይሁንልን። አሜን። ቤተሰቦቻችንን፣ ተመዶቻችንን፣ እህት ወንድሞቻችንን፣ አባትናቶቻችንን፣ ሀገራችንን እንደውሱ ፈጣሪ ይጠብቀልን። አሜን አሜን አሜን። ቸሩ መድኃኒዓለም ይጠብቀልን። እንደውና አንተ ነህ ያለህ ማና ለሌላ እንደው አሜን። እንደው የኮሮና ጠፍቶ ብዙ ጉዳል እዚህ አሁን ቻመት ላይ እንግዲህ በአረብ ሀገር ላይ ፍንዳታ አይተናል። ዓለም በኮሮና እየተሰቃየ ነው። በቃ በብዙ በፖለቲካም ሊሆን ይችላል ሰዎች እየሞቱ ነውና
አዲስ አመት እንግዲህ ሁሉም በፍቅር እየኖረ የሚዋለድበት ፍቅር የሚሰፍንበት አመቱን አንድ ስምማት መልካሙን ያጋጥማሽ ባጭሩ ጠቅለል ሳርገው መልካሙን ያጋጥማሽ ወለት ይሄ 2019 ነው አለ ምንም ታው አንዴ አንዴ እንደዚህ ያሳስተኛል ቢረ 2013 እናስስ ስለዚህ ያለፈው አመት በኩኩም ስናከብር እንደዚህ ብለክ ነበር በኩኩም 2009 ነው 2009 ነው ከልጅ እንጂ ቤ 2008 ነበር 2009 ነው ኦኬ በምንኛ ነው ኢትዮጵያ ካላንደር ነው አረ ወክ ታሪክ ታሪክ ነው 2013 በሰላም አደረሰን ምንም አታጎዛግበኝ ፍቅላችሁ ወደፊት በጣም ጓጓሽ ነው የሚሄድ ለማንኛውም ለ2009 ዓመተ ምህረት ቤይ ምን ነገር ነው 2013 ምን ነገር ነው ስንት ነው ወጭ ነው ዛሬ አረ በማሪ መረሽም ነው አረ ሺም ነው አረ ቆርጠዋለሁ ከትከት ካሜራ ማን ቆረጠውሽ እንዳታወርደኝ በኋላ ስንት ነው ኡፍ 2013 መስከረም 5 2013 እንግዲህ መስከረም ኦኬ ነው ሙርሲስ ነው እኮ መስከረም 5 ነው እንግዲህ አዲስ አመት እያከበርን ነው እኛ ጋር ያለ ነው መስከረም 5 እንዳትረሱ መስዛሬ መስከረም 5 ነው መስከረም 1 መከበር የነበረበትን እንግዲህ መስከረም 5 እያከበርን ነው እየጠፋን በጣም አስቸግረናል አንዷ ማለች እንደው ምን መሰለሽ አዲስ እየተገባችሁ በኋላ መጥቷል ወስታችኋል አዲስ ቤት ብርቅ ነው ወይ እና የሌለ ታቁት ሱኮንሳን ማለት ወላ ላይክ አድርጊያለሁ ማለት ነው አዲስ ቤት ብርቅ ነው ወይ ማለችና አዲስ ቤት ስንገባ አብሮ ጣጣ መጣ ስራ በዛ ምናምን ነገርና ለዛ ነው ምንጠፋው ባሁን ግን ለጌት ተረጋጋጥሞ ነበር የጠፋንበት ምክንያት ምን ይመስላል እሱን በልተን እንነግራቸዋለን የጠፋንበትን ምክንያት በልተን እንነግራቸዋለን ማለት ግጥሩ አልነበረም ግን እንነግራቸዋለን አዎ እና እንደውም ያሰብነው መስከረም አንድ ላይ ቀደም ብለን አላለ ውጪም ቤት ውስጥም ፕሮግራም አስበን ነበር ግን ያው ሁሉም ነገር እንዳሰባችሁ ታሄድምና አትሳካም ቀድሞና አልሆነም እሱ ዋናው ግን ጤና ነው ጤና እንደው ተመስገን ጤና ሁሉ ተመልሷል ሙሽታው ያምር ያረጋይና አቀላለ yes ሻማን ለቆሰም ሽምዬ የኔ ሽምዬ አንቺ የፍቅርዬ የኔ ሽምዬ የኔ ድንቡሎቃዬ ዴ ድንቡሎቃ ጸደያባ ተረሳ ዘፈናል ንገር ዝም ብለው ለ ይያት እንደምታዩት እንግዲህ ለየት ያለ የባህል አከባበር ነው እንደምታዩት እንግዲህ እንጀራ የለም ጤፍ ካለቀ ስንት ጊዜው ፍላይት ከተዘጋ በኋላ ጤፍ የሚባል ነገር አይተናናቅምና ቂጣ ተጋግሮ ቂጣውን እንደ እንጀራ ተጋግሮ ሳይሆን ይሸጣል እ ማለት ስላይስ በጣም ስላይስ ቂጣው ራሱ በረዶ ነው ይመጣል ኦንላይን ነው የምታዙት እሱን ነው እሳት ላይ የምታረጉት እሱን እሳት ላይ ሞቀስ ታረጉት ወለ ቂጣ ይለወጣል ማለት ነው አሁን ግን ቂጣ አይደለም እንደው እንጀራ ነው በማይንዳችን እንጀራ እንደምታዩት ቂጣ ነው ስግጥ ያለ ሰገጥ ነው ቂጣ ነው ስግጥ ያለ ሰገጥ ቂጣ ነው ግን ቂጣውን እንደ እንጀራ ነው አይ በንግራችን ላይ በጥብስ ሞክረው ነው ነበር በጥብስ በጣም ጋራ ነው እንደ እንጀራ የሚሆን ነገር የለም ኖ ለጥብስ ኩ ለወጥ አይ ኖ ለጥብስ ግን ይሰው ለጥብስ እንደም ዳቦ ይሻላል እንጀራ እንጀራ ነው በቃ ምን አይነት እንጀራ ነው የጤፍ እንጀራ ነው ወይስ የገብስ ነው ይባላል አሁን የተጋገረ ገብስ በቃ ጣፋብኝ አማርኛ ማለት እኮ ነው ገብስ ማለት ዳቦ ነው አይደል ለእንጀራ ነው እንዲባለው የስንዴና የምንድነው ጥቁሩ ድንች ጥቁሩ እንጀራና ነጭ እንጀራ ምን ይባላል አይደለም አቤት ዛሬ ተዋረድን እስቲ ኮሜንት ላይ ተናገሩ ጥቁሩ እንጀራ ምንድነው ነጭ እንጀራ ምንድነው ለማንኛውም ግን እንጀራ የለም እንጀራ አሁን እንጀራ ነው በቃ ይሄ የስንዴ እንጀራ ነው ብዙ አይን አለው አሁን ተናገረው ትኩስ ነው እሺ እንዳቀጥልሽ እንጀምር በስመ አብ እንደ ፈጣሪያችን ለዚህ ቀን ለበቃህ እንደ ክብር ምስጋና ይገባሃል በሉላችሁ አሜን ሁላችሁም በእያመኑታችሁ እንጀራ እንትን በዛብር አብሲት እንጀራ አንጨታች ነገር የዚች ሚስተር ልንገራችሁ ስራቴ መስከረም አማርኛ በህይወት ተቆርጫለሁ በጣም ያፈጣ ለማንኛውም ይሄ ነገር ምን ይመስላችኋል ሳይት ታርጉ እዚህ ጋር እንግዲህ እንደምታዩት እንግዲህ መጠጥ ይመስላል ግን አይደለም መጠጥ ስለማንችል በዚህ ሰዓት በጣጣ ደስ ይላል ወይ ጣጣ
እዚህ ጋር ሁሉ መጠጥ ደርድረከ ወይን አለ ግን ከማሂ ጋርም ተጣው ነገር ነው የምፈልገውና ወይን እንዲመስል አርገን አፕል አፕል ቪንገር ነገር አለ እዚህ ጋር አፕል ቪንገር አለ ደስ አፕል ነው ምንም ማይት አልኮል የለበትም ፒውር ነው ኡህ አረሽታ አረሽታ አሪፍ ነው ኦሆ ኢቫና ልብስሽ ለምን እንደዚህ ተበዘብሽ ወይ ኢቫና ኦ አላጁ ኑሮ በዛዴ ነው የሚኖረው በዛዴ አሁን ወይ ነው ኦኬ አክቹሊ ወይ መጠጣት እኮ እንጂ ነበር ግን እኔ ያው ስለማልችል ማለት ስለማጠባ ኦሆ አቤት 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 ይከምራል ወይን እኮ ይቀምሳል አ እስቲ ቆንጆ ያፈል ከዛ በኋላ ተጣና ደሞ እንደሰከረሳው አክት እናርጋለን የአልኮልን ገጸባሪ መላብስ አለብን ገባሽ እጅሪኛ ነኝ አሁን ነው ሮማንቲክ አርግ እንጂ ምን ነካሽ እንዴ እንደዚህ ዲፋንዳ ኖ አበላሽቱ እች በምን ዲቨንቸሎ አንዲስ ነው በምን ታጠብና እኔ እንደ ሮማንቲክ አርግዋ አስቢ እላለሁ አይ በቃ ፍቅር በቃ ተፈረሰ አይ ደፈረሰ አረ ይሄ ለዚህ ይቀደል ደፈረሰ ራሱ እዚህ ገተው ኖ ደፈረሰ ፍቅራችን በቃ ምን ማድረግ አንችልም ማንኛውም ይሁን እስቲ አረ እንዴ አረ ምንነችርስ አረ ፕሊስ ቀሰር ለተሰበረ ለጤናች ደስስ ነገር ነው ምንድን ነው ሰስ ነች ሰስ ነች እንዴ ነው አንቺ እንዴ ገዛሽ አረ ጉዴ ንገራጭ ነው ሁላችሁ እንዴ ባርጋ ተሰበራለሽ ማለት ነው ከኔ ገዛሽ አቤት ብር ቁጠባ ነው ዋት ምን ለምን ታረሳሳችብኝ እንዴ አፍ ላይ ነው ሰበፈራለሁ እንዴ ያረጋ ወይ ሰበረች ያ ቀስበይ ነሰብርብሽ አፍሽ ነሰብርብሽ ቀስበይ አየር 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 አይ ቢት ዲትስ ነው በጣም ፋሽን ነው ምንድነው እ ስሙ ያ ቤብ እንትን ነው እንዴ አልስማ አፕል አፕል ጁስ ነው ከእንዴ ነው ለማንኛውም እንብላ በድጋሚ እንኳን አደረሳችሁ እንግዲህ ገበታውን እንግዲህ ኢቫና ረሳናት ቋራ ወረፈነት ገበታ እንግዲህ እንደምታውቁት ክብር ነውና በላበል አድርገን እንገናኛለን ማለት ነው በድጋሚ እንኳን አደረሳችሁ መልካም በዓል መልካም ቀን ዋጥዋጥ አርጊውና ነግረሽ ዋክሽ ነግረሽ ዋጥዋጥ አርጊው ነይ ሸሸሸ አንቺ አትበልም እንዴ ከኔ ጋር አንቺ ከኔ ጋር ጉረሽ ፈራ ዋጥዋጭን አልባለ ከጥቅታው እሺ አሁን ደግሞ ፕሮግራማችን እንግዲህ እንቀጥላለን ማለት ነው አሪፍ ምሳ ነው አይደል አሪፍ ነበር እንግዲህ አንተ ለጤቅ እንጂ አሪፍ ነበር ወይ ዘጭው የኔ ማለት በቃ አንጀት ትርተረስክል ድረስ ትግብ ነው አቆስ በጣም ደስ ይላል ሁሉ ነገር ፈዋ ነው እንግዲህ እንጀራ ባይኖርም እንግዲህ ቂጣውን እንጀራ አስመስላል እንግዲህ አክቹሊ እኔ ምንም ያን ያህል ወይ እንጀራ ቢሆን ደስ ይለኛል እንጀራ ቢሆን አሪፍ ነው ግን ያን ከሞ ነገር የለም ለምዶአል አይገም ወጡ አይ እንጀራ ቢሆን ደስ ይለኝ ነበር ማለት አቋዋለሁ አሁን በቅርቡ የእንጀራን ተስተቋዋለሁ አፌ ላይ እና ባለምሮ ችግር ለማና ሰላም ነው ሰላም ነው ከምንም በላይ አንገብጋቢው ነገር ለምን ጠፋችሁ ችግር አለ ወይ አንዳንድ ኮሜንት ላይ ደግሞ በመሐላችሁ ተፈጠረ ነገር አለ ወይ አንዳንድ ኮሜንት ላይ ቀድም እንዳልኳችሁ አዲስ ከገባችሁ በኋላ አብስታችኋል መጥፋት ምንድነው ሚስጥሩ ተብሏል ምንም ነገር ደግሞ ደብቅ ስለሌለብን እናንተን የባሉ ሰሞን ደግሞ እንዴት ቪዲዮ አሰራችሁ ነው በተለይ አሁን የባሉ ለምን እንዴ ምንድነው ይባል አረ ጠፍቶሽ ይባል ያምናል ባሁን ደግሞ አንድ አሳዛኝ ነገር ገጥሞ ነበር በጣም ያስተነገጠን በጣም ያልጠበቀው ነገር ገጥሞ ነበር የባል ማግስት ኤቫና ታማብን ነበር ያው የባል ማግስት ቪዲዮ ልንሰራ ነው ማታ ላይ አውርተን ጣዋት ላይ ቪዲዮ ልንሰራ ተዘጋጅተን ነበርና ያ ጣዋት ነው አይደል? ተከራ ጣዋት ላይ ልንሰራ ነበር ለጣዋት 11:30 የዛኔ ምን ተፈጠረ ማታ ኦሬዲ ስለ ቪዲዮ አውርተን ሁሉ ነገር ተዘጋጅተን በጨርሰን ጣዋት ላይ እንደምንቀርጽ ነው የምናውቀው ምን ተፈጠረ ለሊት ላይ ኤቫና አስተዋወቀች በጣም ባህሪኛ አስተዋወቀች ተንፈሻ ጠራት በጣም ተደናገጠን በቃ ኦልሞስት
አራሃችን አናቀም በቃ እኔማ ታውኝ በቃ እኔ ተነስቼ ለበር ነበር እንሳለይ ማለት ነው በቃ ምንም ትፋሽ አንተ ግን ለምን ለመደንገጥ ሰው ለደነገጥ ሰው ነው ችግር ላለብ ሰው አትሆን በይ እንዴት ምንም መረጋጋት እኮ ነው ያቃተኝ ምንም ይሆናል በቃ ጠብቼ ደንግጫለሁ በቃ ይሆናል እኔ ነበርኩኝ በቃ እንት ስለ ያንከባለኛል ምናምን በቃ ብቻ በጣም ደንግጬ ነበር በጣም አስመለሰች አልጋው እንዳለ በቃ ተላወሰ ለበላቹ እሱ አለ መስነገጠኝ ትንፋሽ አጠራት ትንፋሽ አጠራታል አፍንጫዋ ተዘግቷል በቃ ተናበረን በዚህ ሁኔታ ላይ ደግሞ እንዴት ልጣ ለሊት ነው ለሊት አይ 11 ሰዓት 12 ሰዓት ነበር ኖ ኖ ቢ ለሊት 7 ሰዓት አልፏል ራሱ እኮ 11 ሰዓት ሊነጋ እኮ ሊነጋ 10 ሰዓት ምናምን በቃ ወረዲ ለሊት ነው በጣም ለሊት ነው ሊነጋ ነው ማይባልም በቃ በጣም በቃ ጭግግ ያለ ለሊት ነው በጣም ያስጠላል ለሊት ማለት ነው አጉል ነው ለሊት ነው እና አንድ ነገር ደንግጫለሁ ፈራው መንዳትን ፈራው ምን ማለትን ፈራው ወጣ ነገር ደሞ አላለ መራጋት አለብኝ እንትማት አለብኝ አስተስተ መኪና ወደ ስታይድ ማለት ነው ቀጥታ የት ነው የሄድነው ወደ ኢሞጂስ ክፍል ገባ ማለት ነው ኤቫና ታይላውራ ታይ አሁን የምታያት ተሽሏት ደስ ብሏት ነው በቃ ከአምስት ቀን በኋላ ነው አሁን የምነጋጅ ታሪክ ከአምስት ቀን በፊት የነበረውን ታሪክ ነው የምነጋጅ ኤቫና ይታይ ታይ ይሁን ሽንክስት እሺ አተብሻ ያ ተጫውቺበት ያ ተጫውቺበት ጎበዝ ጎበዝ አሁን የምነግራችሁ ከአምስት ቀን በፊት የነበረውን ታሪክ ነው የምነግራችሁ ኦሬዲ አሁን ተሽሏት አምሮባት ፏ ብላለች እና እንዳልኳችሁ መኪና ሰንሳን ብድግ ብለን ሄድን ቀጣ ሄድን ስንሄድ ኢመርጀንሲ ክፍል ገባን አዩዋት ደም ይመርመር ተባለ ደም ተመረመረ ኤክስሬ ተባለ ኤክስሬ ተነሳችሁ ነገር ታየ ደም አለና ቆየ አየና ኤክስሬ ያስፈልገኛል አለ ኤክስሬም ተነሳ አሁን በሽታውን መግለጽ ባያስፈልግም ተናገረን ደነገጥን ማለት ብዙ ጊዜ በጻናት ላይ ምናምን የሚከሰት ነገር ነው ግን ከተዘናጋችሁ ከቆያችሁበት መጥፎ ነው ማለት በጣም ለማይመለስ ነገር ይዳረጋልና በጣም ደነገጥን ወጣ የነገደሙ ሲነገረን ደግሞ ኦሬዲ በሰዓቱ መተናል መስተካከል እንደምችል ይነገረን ኤክስሬ ታየ ኤክስሬው ላይ ጥሩ ነገር አልታየም ከዛ በኋላ ቀጣ ምንድነው ያረጋው መዳይ ተዘዘው መዳይ ተዘዘላት ወጥቼ አንድ ፔስታል ልበለው አንድ ኩርቶ ፔስታል ሙሉ መዳይ ተዘዘውላት ከዛ ይዘመጣን እዛ ሆስፒታል ምን አለባችሁ ምን ተባለ ኦኬ አለን ገባን ለተከታታይ ለአራት ቀን እንግዲህ 3 ቀን ተኩል አከባቢ እዛ ነበርን ማለት ነው ይሄንን 3 ቀን በሙሉ በቃ ተረብሸን ከሃችን ጋር ማን ነበርንም በቃ ብቻ ከባድ ጊዜ ነበር አላለ ለመጀመሪያ ልጅ ታሞብን ኤክስፒሪንስ እናደርገው ለመጀመሪያ ጊዜ እስከዛሬ ሰላም ነበረች ችግር አጋጥሞን አያውቅም ለመጀመሪያ ጊዜ 10 ወር ሞልቷታል ኢቫናው 10 ወር ዛሬ 10 ወር ከሞላት ሁለተኛ ቀኗ ነው ሁለተኛ ቀኗ ነው ዛሬ 10 ወር ከሞላት ግን ምንም አይነት ህመም አሟታቅም እኔ ምን ስንት ታመምኩ ቡፋ ምናምን ታመምኩ እኔ ማሞኛው ዝግ አጥቶ ዘመን ነበር እንጂ በፍጹም ታማታቀም 10 ወስኪ ሞላት አሁን ግን ለቅ ብቻ አልፏል ያው ሁሉ ነገር በግጽ መናገስ ተምንፈልግ ነው ችላ በላናችሁ ምናምን ሳይሆን አላለ እንኳን አደረሳችሁ እንኳን ማለት ነበርብንና ከቀልባችን ማን ነበርንም በጣም ተረብሸን ነበር አላለሳችሁ ጋር አላለ ጀስት ኢንስታግራም ላይ ሆስፒታል ሆኜ ለዛው ሆስፒታል ሆኜ ሰው ፖስት ያደረገው ነው ፎሎ አደረኩት ሰው ፖስት ያደረገው ድጋሚ ፖስት አደረኩት በቃ ምንም ከራስ ጋር ማን ነበርኩ ለማንኛውም እንግዲህ ኤቫና በጣም ያስቸገረሽ ነው እንግዲህ የምትመለከቱት ከሆነ ታይባና ታይታ አንዴ ቆንቻው ልበላችሁ እንግዲህ ሁላችሁም ለአዲስ አመት እንግዲህ ቸርስ ብለናል አ ቸርስ ብለናል እንኳን አደረሳችሁ መልካሙን ተመኘንላችሁ ሁላችሁም በእያላችሁበት እንግዲህ ሰላም ሁኑልን ዛሬ ቪዲዮ እንግዲህ ይሄን ይመስል ነበር አዎ አይ በአዲስ አመትማ መቼስ ዝም አይሉ ነው ማለት ነው ኦልሞስት ከ40% በላይ አሁን ድሮ ከ50% በላይ ነበር አሁን ደም 40 ሆናል 40ዎቹ ኮርተው ቁጭ ብለው የሚያዩ ናቸው ኮርተው ቪዲዮአችን ያያሉ ግን ሰብስክራይብ ምትሏል አይነኩም በቃ በጣም አይነኩም በአመት በዓል ምድር ግን ቀና ቀናው እናስባለን ቤተስፋ አረጋለሁ ሁላችሁም ሰብስክራይብ ምትሏን በተለይት እናረጋው አንድ ሶስት እናረጋለን የዛሬው ቪዲዮ ይሄን ይመስል ነበር በቀጣይ ባሪፍ አሪፍ ቪዲዮ እስክንገናኝ ድረስ እንዴት ነው የምንላው እስቲ ደና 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 ሰንብቱ ብናል እ ቻቻው